መዝሙር 17 አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራሁት ጊዜ ከጠላቶቼ ድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። በቤተ መቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቈጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ። ፍምም ከራሱ በራ፣ ሰማዮችን ዝቅ ዝቅ አደረገ ወረደም። ጭጋግ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ። በነፋስም ክንፍ በረረ። መሠወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ። ውሃዎች በደመናዎች ውስጥ ጠቆሩ። በፊቱ ካለው ብርሃን የተነሣ ደመናትና በረዶ የእሳት ፍምም በፊቱ አለፉ። እግዚአብሔርም በሰማያት አንጐደጐደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን አበዛ አወካቸውም። አቤቱ ከተግሣጽህ ከመዓትህም መንፈስ እስትንፋስ የተነሣ የወኖች ምንጮች ታዩ። የዓለም መሠረቶች ተገለጡ። ከአርያ አምላክ ውሰደኝም፣ ከብዙ ወኖችም አውጣኝ። ከብርቱዎች ጠላቶቼ ከሚጠሉኝም አድነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ የሆነ ወደ ሰፊ ስፍራውም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቁ ይሰጠኛል፣ እንደ እጆቹ ንጽሕናም ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደልሁም። ፍርዱ ሁሉ ሁልጊዜ በፊቴ ነበርና ጽድቁም ከኔ አልራቀም። ከእርሱ ጋር ንጹሕ ሆናለሁ፣ ከኀጢአቴም እጠበቃለሁ። እግዚአብሔርም እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕም ሰው ጋር ንጹሕ ትሆናለህ፣ ከጠማማም ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህና አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገዱ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ መታመኛቸው ነው። ከእግዚአብሔርም በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው፣ መንገዴንም ንጹሕ የሚያደርጋት። እግሮቼን እንደ ዋሊያ እግሮች የሚያበረታ፣ በከፍታም ቦታ የሚያቆመኝ። እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስት አደረገ። ለደህንነቴም መታመኛን ሰጠኝ። ቀኝህም ተቀበለኝ፣ ትምህርትህም ለዘላለም ያጠናኛል። የሚያስተምረኝም ተግሣጽህ ነው። አረማመዴን በበታች ያሰፋህ፣ ሰኮናዬም አልደከመም። ጠላቶቼን አሳድዳቸዋለሁ እይዛቸዋለሁም፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይልን ታስታጥቀኛለህ። በበላዬ የቆሙትን ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸው አጡ። ወደ እግዚአብሔርም ጮኹ፣ አልሰማቸውም። በነፋስ ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይ ጭቃ ረግጣቸዋለሁ። ከአሕዛብ ክርክር አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ዋሹኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በበታቼ ያስገዛልኛል። ከጥፎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙትም ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋታል፣ ቸርነቱንም ለቀባው ለዳዊት ለዘሩም እስከ ዘላለም ያደርጋል። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ።
በፀሐይ ውስጥ ድንኳኑን አደረገ። እርሱም እንደ ሙሽራ ከልፍኙ ይወጣል። በመንገዱም እንደሚራመድ አርበኛ ደስ ይለዋል። አወጣጡም ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዐይኖችንም ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለምም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክብር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስህተትን ማን ያስተውላል? ከተሰወረ ኀጢአት ያንጻኝ። ከልዩ ሰው ባሪያህን አድነው። ካልገዙኝ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኀጢአቴ ነጻለሁ። የአንደበቴ ቃል ያማረ ይሁን፣ የልቤም ሐሳብ ሁል ጊዜ በፊቴ ነው። አቤቱ ረዳቴ መድኃኒቴም። መዝሙር 19 በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስምም ይቁምልህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ይቀበልህ። መሥዋዕትህን ያስብልህ፣ ቁርባንህንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በእግዚአብሔር አምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል፣ በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገላዎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተን ቆምን። አቤቱ ንጉሥን አድነው፣ በምንጠራህም ቀን ስማን። መዝሙር 20 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሮቹንም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድንም በራሱ ላይ አኖርህ። ሕይወትን ለመነህ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው። ክብርንና ምስጋናን ጨመርህለት፣ የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታገኛቸው፣ ቀኝህም የሚጠሉህን ሁሉ ታገኛቸው። ፊትህ በተቆጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣህ አውካቸው፣ እሳትም ትብላቸው። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች አጥፋ። ክፋትን ባንተ ላይ ዘርግተዋልና መወሰን የማይቻላቸውንም ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፊታቸውንም ለመዓትህ ጊዜ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ አልህ፣ ጽናትህንም እናመሰግናለን እንዘምርማለን። መዝሙር 21 አምላኬ አምላኬ ተመልከተኝ፣ ለምን ተውከኝ? የኀጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንህ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ አመኑ፣ አንተም አዳንካቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በአሕዛብ ዘንድ የተዋረድሁ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም ባንተ ታመንሁ። ከማኅፀን ጀምሮ ባንተ ላይ ተጣልሁ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤያለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዳዎች ያዙኝ። ለመንጠቅ እንደሚያሸምቅ አንበሳ በላይ አፋቸውን ከፈቱ። እንደ ውሃ ፈሰስሁ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮ የተጣጋ። ወደ ሞትም አፈር አወረድኸኝ። ብዙ ውሾችም ከበቡኝ፣ የክፉዎች ማኅበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ፣ ልብሶቼንም ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔንም ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴንም ከቀንዶች አንድ ቀንድ ካለው ስምህን ለወንድሞቼ እናገራለሁ።
በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት። ያዕቆብ ዘር ሁላችሁም አክብሩት፣ የእስራኤልም ዘር ሁላችሁም ፍሩት። የድሃውን ልመና አልናቀምና ቸልም አላለምና ፊቱንም ከኔ አልመለሰምና፣ ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ካንተ ዘንድ ነው። እርሱንም በሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔርንም የሚሹት ሁሉ ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም፣ ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬም ይገዛላታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። መዝሙር 22 እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና መርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባህ። ጽዋህም የተትረፈረፈ ነው ያረካልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረጅም ዘመን እኖር ዘንድ። መዝሙር 23 ምድር በመላዋ የእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። እርሱም በባሕሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ፣ በነፍሱ ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ ያዕቆብን አምላክ ፊት ትፈልጋለች። እናንት መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር፣ እርሱም የክብር ንጉሥ ነው። መዝሙር 24 አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንሁ፣ ለዘላለም አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነትህም ምራኝ አስተምረኝም። አንተ አምላኬና መድኃኒቴ ነህና ዘወትርም አንተን ተስፋ አድርጌያለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአት ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው፣ ስለዚህ የሚሳሳቱትንም በመንገድ ይመራቸዋል። ለየዋሃን ፍርድን ያስተምራቸዋል፣ ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው፣ ቃል ኪዳኑንና ምስክሩን ለሚፈልጉ። አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔርም ስም ለሚጠሩት ነው። ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮቼን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝም፣ እኔ ብቸኛና ድሃ ነኝና። የልቤ ሐዘን ብዙ ነው፣ ከጭንቀት ያውጣኝ። ድካሜንና መከራዬን እይ፣ ኀጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደ በዙ እይ፣ በግፍም ጥልን ጠልተውኛል። ነፍሴን ጠብቃት አድናትም። አንተን ታምኛለሁና አልፈር። አቤቱ አንተን ተስፋ አድርጌያለሁና የዋሃንና ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራው ሁሉ ያድነዋል። መዝሙር 25 አቤቱ እኔ በየዋህነት እኖራለሁና ፍረድልኝ፣ እንዳልደክም በእግዚአብሔር አመንሁ። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥሁም፣ ከዓመፀኞችም ጋር አልገባሁም። የክፉዎችንም ማኅበር ጠላሁ፣ ከከዳተኞች ጋር አልቀመጥም። እጆቼን በንጽሕና አጥባለሁ። አቤቱ መሠዊያህን እዞራለሁ፣ የምስጋናህን ቃል እሰማ ዘንድ ታምራትህንም ሁሉ እነግር ዘንድ። አቤቱ የቤትህን ጌጥ የምክርህንም ማደሪያ ቦታ ወደድሁ። ከኀጢአተኞችም ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አትጣላት። በእጃቸው ተንኰል አለባቸው፣ ቀኛቸውም መማለጃን ተሞልታለች። እኔ ግን በየዋህነት እኖራለሁ፣
አቤቱ አድነኝ ይቅርም በለኝ። እግሮቼ በቅንነት ቆመዋልና አቤቱ በማኅበር አመሰግንሃለሁ። መዝሙር 26 እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል? እግዚአብሔር ሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ክፉዎች ሥጋዬን ይበሉ ዘንድ በቀረቡ ጊዜ የሚያሰቃዩኝ እነዚያ ጠላቶቼ ደከሙ ወደቁም። ሰራዊትም ቢጠላኝ ልቤ አይፈራብኝም፣ ሰራዊትም ቢከቡኝ በእርሱ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በቤተ መቅደሱም አገለግል ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛልና በድንኳኑም መሸሸጊያ ሰውሮኛልና በዓለትም ላይ ከፍ ከፍ አድርጎኛልና። እነሆ አሁን እግዚአብሔር በጠላቶቼ ላይ ራሴን ከፍ ከፍ አደረገ። ዞርሁ፣ በድንኳኑም መሥዋዕትን ሰዋሁ፣ እልልም አልሁለት። እግዚአብሔርን አመሰግነዋለሁ እዘምርለትም አለሁ። አቤቱ ወደ አንተ የጮኽሁትን ቃሌን ስማኝ፣ ማረኝ አድምጠኝም። ልቤ አንተን አለ፣ ፊትህን ፈለግሁ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ። ተቈጥተህ ከባሪያ ፈቀቅ አትበል። ረዳቱ ነኝ አትጣለኝም። አምላኬና መድኃኒቴ ሆይ ቸል አትበለኝ። አባቴና እናቴ ጥለውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። ለሚያስጨንቁኝ ፈቃድ አትስጠኝ። የዓመፅ ምስክሮች ተነስተውብኛልና ሐሰትም የዓመፅ ራስ ነው። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ፣ እግዚአብሔርንም ተስፋ አድርግ። መዝሙር 27 አቤቱ አምላኬ ሆይ ወደ አንተ ጮኻለሁ፣ ቸልም አትበለኝ። ቸል ብትለኝ ግን ወደ ጉድጓድ እንደሚወርዱ ትሆናለሁ። በቤተ መቅደስህ እጆችን ባነሳው ጊዜ ወደ አንተ የጮኽኩትን የልመናዬን ቃል ስማ። ከኀጣን ጋር ነፍሴን አትውሰዳት፣ ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላምን ከሚናገሩ ዓመፅ አድራጊዎች ጋር አትጣለኝ። እንደ ሥራቸውም እንደ ሐሳባቸውም ክፋት ስጣቸው፣ እንደ እጃቸውም ሥራ ክፈላቸው። ፍዳቸውም በራሳቸው ላይ መልስ። ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላሰቡምና አፍርሳቸው አትስራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ረዳቴና መታመኛዬ ነው። ልቤ በእርሱ ታመነ፣ እርሱም ይረዳኛል። ሥጋዬም ለመለመ፣ ፈቅጄም አምነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለመሲሑ የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለምም ከፍ ከፍ አድርጋቸው። መዝሙር 28 የአማልክት ልጆች ሆይ ለእግዚአብሔር አምጡ፣ የጊደሮችን ጥጃ ለእግዚአብሔር አምጡ። ክብርንና ምስጋናን ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ቃል በውኖች ላይ ነው፣ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኖች ላይ ነው፣ የእግዚአብሔር ቃል በኃይል ነው። የእግዚአብሔር ቃል በታላቅ ክብር ነው። የእግዚአብሔር ቃል ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል፣ እንደ ሊባኖስ ላምም ያከሰዋል። ተወዳጅ ግን አንድ ቀን እንዳለው ርኤም ልጅ ነው። የእግዚአብሔር ቃል የእሳቱን ነበልባል ይቆርጣል። የእግዚአብሔር ቃል ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ቃል ዋልያዎችን ያጠነክራቸዋል፣ ዛፎችንም ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውኃን ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። መዝሙር 29 አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ይቅርም አልኸኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳንከኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና ማዳንም ከፈቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔን በደስታዬ ለዘላለም አልታወክም አልሁ። አቤቱ በፈቃድህ ለሕይወቴ ኃይልን ስጣት። ፊትህን መለስህ፣ እኔም ደነገጥሁ። አቤቱ ወደ አንተ ጮኽሁ፣ ወደ አምላኬም ለመንሁ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅህንም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ለቅሶዬን መለስህ፣ ደስም አሰኘኸኝ። ማቄን ቀደድህ፣ ደስታን አስታጠቅከኝ። ክብሬ እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። መዝሙር 30